በጎ ፈቃድ አርሶ አደሮችና ሌሎችም አመራሮች ይህንን ችግር ለመፍታት ይህንን ኃይል ለመለየት በየጎጣችን በጣም ትልቅ ኃላፊነት የተሰጠን ስለሆነ ሁላችንም ስልጠናችንም በተገቢ መንገድ ማስታወሻ እያያዝ ተከታትለን ይህን ችግር እንደ ቀጠና በተገቢ መንገድ የምንፈታበት ሁኔታ ነው ማመቻቸት ይኖርብናል። ና ከካርተር ነው። እሳቸው ደግሞ ከወረዳ አስተዳደር እዚህ ጋር እንደምታያቸው ከወረዳ ማስታወቂያ ከወረዳ ጤና ጥበቃ ሁሉ በጋራ ዛሬ ተገልጠናል እዚህ ዋርድ ላይ ማለት ነው። እና በመግቢያቸው ወይም ደግሞ በመክፈቻ ንግግራቸው እንዳሰመሩበት እዚህ ወረዳ ላይ ብቻ ሳይሆን በአማራ ክልል ላይ እንግዲህ አማራ ክልል የሚታወቅበት የራሱ የሆነ ባህል አለ አይደለም፣ ትውፊት አለ አይደለም። ነገር ግን በበሽታም ደግሞ የምንታወቅበት እና ስማችን እየጠፋ ያለበት ሁኔታ አለ። በተለይ ደግሞ የበሽታ የድህነት በሽታ ነው እና የትራኮማ ስርጭት አንዱ ደንበጫ ከፍተኛ ቁጥር የደረሰበት ሁኔታ ነው ያለው። በርካታ እስቲ አይናችሁን ጨፍናችሁ ሰሙት፣ አይናችሁን ጨፍናችሁ እዚህ ጋር ማውጣት ትችላላችሁ። እንኳን የቤት ስራ መስራት፣ እንኳን ውሃ ቀርቶ መጠጣት፣ እንኳን ሄዶ ሽንት ቤት ተጠቅሞ መመለስ፣ የዕለት ተዕለት ስራቸውን መቀጠል መከላከል ይባል። የአይናችን ጸጉር በቀጣሉ የአይናችንን መስታወት እንዲፍቅ ያደርገዋል። የፊት መስታወት ታውቃላችሁ አይደለ? የፊት መስታወት ጀርባው የምትፍቁት ምን ይሆናል? ፊታችሁ ታይታላችሁ? አሳየ። ስለዚህ የአይን መስታወት በተፋቀ ቁጥር ምስሉን በቀላሉ ቀጥሎ ትራኮማ የምን በሽታ ነው? በአንድ ድምፅ ነው የምፈልገው። ትራኮማ የምን በሽታ ነው? በምን መንገድ ይተላለፋል? በዝም በንክኪ በልብስ አማካኝነት ይተላል። በአይን በማይታይ ረቂቅ ተዋሲያን የሚመጣ ነው። አሁን የአይን ጠጉር መቀልበስ ሶስተኛው ደረጃ ነው። የመጀመሪያው አፍለኛ ትራኮማ፣ ሁለተኛው ደግሞ የተባባሰ ትራኮማ ወይም ደግሞ በጣም አይናቸው ሲቀላ እዛ ደረጃ ላይ ሲደርስ ሁለተኛ ደረጃ ይባላል። ሶስተኛው ደግሞ በተደጋጋሚ በመጠቃታቸው ቅድም ስንለው እንደነበረው አምስት ደረጃዎች አሉት። በተለይ አፍለኛ ትራኮማ በሚይዝበት ሰዓት ምን ያደርጋል? አይንን ያሳክካል፣ ፈሳሽ ይኖራል፣ እንባ ይኖረዋል፣ የመለብለብ የማቃጠል ስሜቶች ይኖራል። ያለብንና የሌለብንን እንዲሁ በማየት አናውቅም፣ ግን ሲመረመር ሊኖርብን ይችላል። በምስሉ ላይ ስናየው ግን ለአሁን ለምንይዘው አላማም ይሄ ጤነኛ አይን ነው። እዚህ ጸጉር የበቀ ታጥፎ የሚወጋው ማለት ነው። ጸጉር ተቀልብሶ የሚወጋው ይሄ መስታወቱን ስታዩት ምንድን ነው ማለት ነው? ያ ይሄ አዲስ የተከሰተ አይደለም አይደለ? በተደጋጋሚ ምን የሆነ ነው? በአይኑ ጠጉሩ ምክንያት የተፋቀ ነው። መስታወቱ ተፍቋል። ስለዚህ ብርሃን ማሳለፍ አይችልም። እኛም ተመልከቱት፣ ስንት ጠጉር ይወጋዋል? እዚህ ጋር መቁጠር ትችላላችሁ? የሚለምን ሲኖር ሳንቲም መስጠት ያጸድቃል? አያጸድቅም? ያጸድቃል አይደለ? መልካም ስራ ነው። መጽደቅና ጽድቅና ኩነኔ ይኖረም አልኖረም መልካም ስራ እንደሆነ እንግባባለን አይደለ? እንዴ መልካም ብርሃንን መታደግስ ከጨለማ ወደ ብርሃን ማምጣትስ የትኛው ነው መልካም ስራ የበለጠ? ይህ ሰውዬ አይኑ ከጠፋ በኋላ ሳንቲም አንድ ብር ሁለት ብር መስጠት ነው ወይስ በጸጉር ምክንያት አይኑ ሳይጠፋ ብርሃኑን መመለስ ነው? የብርሃኑ ባለቤት እንዲሆን ማድረግ ነው ትልቁ ነገር። ይሄ ነው አይደለ? ስለዚህ የእናንተም አላማ ይሄ ነው። በኩል ችግሩ ያለባቸውን ሰዎች ለአንዴና ለመጨረሻ አንድም ቤት አንድም ሰው እድሜያቸው ከ15 ዓመት በላይ የሆኑ ሳይታለፉ ተለይተው በውል ተመዝግበው በተሰጠው መዝገብ መሰረት መምጣት እንዳለባቸው ልብ ልንል ይገባል። እነዚህ ሰዎች መታደግ ነው። ሚስት እናት ወደ ውጭ ለመውጣት ነው በሩ ጠፍቷቸው እንደዚሁ በካሜራ ያስቀረናቸው እና በጣም እየተቸገሩ እያሉ በርካታ ነገር ልናገኝ እንችላለን። አፍጠምን እስኪ ወደ ላይ ግን አባት ወደ ላይ ወደ ሰው ጋንድ ብናገኝ ለአንድ ሰው ራሱ የማሳየት እድል ይኖር ይችላል። ወደ ላይ እስኪ ግዱ የምታይ ነገር አለ? ምን ታየ? ይሄ ታያታላቸው እንዲህ አይነት የሚያጠራጥርባቸው ስለሚለ እንዲህ ወደ ታች ከነባሩ ጤናማ ከሆነ ጸጉር ወደ ታች ይወርዳል እና እንዲህ አይነት ጸጉር እስኪ አሁን እዚህ ጋር እያለ ትክክል ወደ ላይ ጣራው የሰማውን እይላቸው ወይም ቆርቆሮውን እይም
ወዲህ ትጥፋቸው ሰግረተኛ ሁለታል በዚህ አይነት ነው ወዲህ አንደለች ማለት ነው። ይሄ ምን ላይ ላይኛው ማለት ላይኛው ነው። ይሄ ምክንያቱም መሰላችሁ የላይኛው ጸጉር ነው ጉዳቱን የሚያመጣው። የታችኛው ጸጉር ችግር የለውም ምን ያህል ብዙም ጉዳት አይመጣም ለአይኑ ላይ። አሁን እስኪ ላይ ያን ስለዚህ በዚህ አንደልች ከኋላ ስታየው በዚህ በጎን ስታበራለህ